plecat-o, ia pai un să mănășa. E ne gestă saba, tâncână și habășa. Tari că șama le capuie că să fă. Can ci vă lai a folă le la tărăfă. Uită pia, agă, cantament, agăre, pentru a weekendă. መቀመጫቸውን ሞቃዲሾ ያደረጉ የምራባውያን ሀገራት ዲፕሎማቶች ሐሰን ሼክ መሐመድ ያሰሙ ያሉትን የጦርነት ነጋሪት ጉሰማ አስቸኳይ አቆመው ሰላምን ማስፈላይ እንዲሰሩ አሳሰቡ። ትላንት በቪላ ሶማሊያ ከነዚህ ሀገራት ዲፕሎማቶች ጋር የተገናኙት መሐመድ ሶማሊያን ብሎም የአፍሪካ ቀንድን ወደ ዓለም ረጋጋት የሚወስደውን ውሳኔ ከማሳለፍ እንዲቆጠቡ ተነግሯቸዋል። በዚህም ግብጽን በሰላም አስከባሪነት የማሰማራት ሐሳብ ሊያመጣ ከሚችለው ቀውስ አንጻር ሙሉ በሙሉ ሊተው እንደሚገባ ምራባውያኑ ሞቃዲሾን መክረዋል። የዛሬው ጄሚን መረጃ ቀዳሚ ጉዳያችን ነው። ለተማክሰኞ ናሲ 28 ቀን 2016 ዓ.ም ተመረጠ። ጤና ይስጥልን ክቡራን ቤተሰቦቻችን እንደምን ዋላችሁ? ይህ ጄሚን ኢትዮጵያ ነው። እንኳን ደህና መጣችሁ። ለታውዩን ጄሚን መረጃ ከዚህ ሰዓት አንስቶ ማቅረብን ጀምራለን። በቆይታችን አገር አቀፍ ጉዳዮችን ተሰማላችሁ። በእያላችሁበት መልካም ቆይታ እንዲሆንላችሁ ከልብ እንመኛለን። በዛሬው ቆይታችን ሌሎች የምንመለከታቸው ዋና ዋና ጉዳዮች ሶማሊያ በግብጽ ምክንያት አንድነቷ አደጋ ውስጥ ገብቷል ሲሉ ተጨማሪ የሶማሊያ ፓርላማ አባላት አስተዋቁ። የሶማሊያ መንግስት የግብጽ ሰራዊትን ካላስገባው ሞቼ ገኛለው የሚል ከሆነ ራሳችንን ለመከላከል ነፍጥና ነሳለን ሲሉ ደግሞ የደቡብ ምዕራብ ሶማሊያ ግዛት የሀገር ሽማግሌዎች አስተዋቀዋል። ሐሰን ሼክ መሐመድ በሳት መጫወት ካላቆመ የጁን ያገኛል ሲሉም የሀገር ሽማግሌዎቹ አስጠንቅቀዋል። ማንኛውም ኃይል ቢመጣ የኢትዮጵያን ጦር ከኛ ግዛት ማስወጣት አይችልም ሲሉም አቋማቸውን ግልጽ አድርገዋል። ጅቡቲ ለኢትዮጵያ ያቀረብኩትን የወደብ አማራጭ አዲስ አበባ እስካሁን አልተቀበለችም ስትል አስተዋቀች። ታጁራን ለንግድ አገልግሎት እንድትጠቀም ሐሳብ ባቀርብም እስካሁን ፍላጎቷን አልገለጸችልኝም ስትል አነስተኛዋ ሀገር አስተዋቀች። ትላንት ምሽት ከአሜሪካ ድምጽ የሶማሊኛ ክፍል ጋር ቆይታ የነበራቸው የውጭ ጉዳይ ሚኒስትሩ መሐመድ አሊ ዩሱፍ ያቀረብነው አማራጭ ወደብ እንጂ የባህር ኃይል ሰፈር ግንባታን አያካትትም ማለታቸው ተሰምቷል። ኢትዮጵያም መልስ ያልሰጠችው ፍላጎቷን ያላሟላ በመሆኑ እንደሆነ ተገምቷል። ግብጽ ከሶማሊያ ጋር የጋራ የጦር ልምምድ እንደምታደርግ አስተውቃለች። ላለፉት 13 ዓመታት ኢትዮጵያ ላይ ጫና ለማሳደር በሚል መሰል ልምምድ ስታደርግ የመጣችው ካይሮ ዛሬም ይህንኑ ስትራቴጂ ይዛ መጣለች። ለመሆኑ አብዱል ፈታህ አልሲሲ የዛቻ ካርዳቸውን ጨረሱ ማለት ይቻል ይሆን? ክቡራን ቤተሰቦቻችን የጄኤምኤን ኢትዮጵያ የዩቲዩብ ገጽን ላይክ፣ ሼር እንዲሁም ሰብስክራይብ እንድታደርጉ በትህትና እንጠይቃችኋለን። አሁን ወደ ዝርዝሮቹ እናልፋለን። በእያላችሁበት መልካም ቆይታ እንዲሆንላችሁ በድጋሚ እንመኛለን። መልካም ጊዜ። መቀመጫቸውን ሞቃዲሾ ያደረጉ የምራባውያን ሀገራት ዲፕሎማቶች ሐሰን ሼክ መሐመድ ያሰሙ ያሉትን የጦርነት ነጋሪት ጉሰማ በአስቸኳይ አቁመው ሰላምን ማስፈላይ እንዲሰሩ አሳሰቡ። ትላንት በቪላ ሶማሊያ ከነዚህ ሀገራት ዲፕሎማቶች ጋር የተገናኙት መሐመድ ሶማሊያን ብሎም የአፍሪካ ቀንድን ወደ ዓለም ረጋጋት የሚወስደውን ውሳኔ ከማሳለፍ እንዲቆጠቡ ተነግሯቸዋል። በዚህም ግብጽን በሰላም አስከባሪነት የማሰማራት ሐሳብ ሊያመጣ ከሚችለው ቀውስ አንጻር ሙሉ በሙሉ ሊተው እንደሚገባ ምራባውያኑ ሞቃዲሾን መክረዋል። ሶማሊያና መሪዋ ኢትዮጵያ ላይ የጦርነት ቀረርቶ ያሰሙ ባለበት በዚህ ሰዓት የአፍሪካ ቀንድ ሁኔታን በጥሞና ሲከታተሉ የቆዩ ምራባውያን ሀገራት በተወካዮቻቸው በኩል ፕሬዝዳንት ሐሰን ሼክ መሐመድ ኢትዮጵያ ላይ ያሰሙ ያሉትን ፉከራ እንዲያቆሙ ምክር ለግሰዋል። መሐመድ እነዚህ መንግስታት አዲስ አበባን እንዲያወግዙላቸው ቢጠይቁም ምራባውያኑ ዲፕሎማቶች ግን ችግሮችን በኃይል ፈታለው የሚል ቅስቀሳ ተቀባይነት እንደማይኖረው ገልጸው ጫና እንዳሳደሩባቸው ሁለት የሶማሊያ የመረጃ ምንጮች አስነብበዋል። ሞቃዲሾ በሚገኘው ፕሬዝዳንታዊ ቤተ መንግስት ቪላ ሶማሊያ ውስጥ በተካሄዱ ስብሰባዎች የሶማሊያን ወቅታዊ ሁኔታና በአፍሪካ ቀንድ መረጋጋት ላይ ሊያስከትል የሚችለውን መዘዝ አስመልክቶ ምራባውያን ተወካዮች ከፍተኛ ስጋት እንዳላቸው ገልጸዋል ተብሏል።
እነዚህ ተወካዮች መሐሙድ ሁሉንም ጦርነት ቀስቃሽ ንግግሮች አቁመው መረጋጋትን ለማምጣት እንዲሰሩ ጠይቀዋል። ሶማሊያን ብቻ ሳይሆን መላውን የአፍሪካ ቀንድ ወደ ቀውስ ሊያስገቡ ከሚችሉ ውሳኔዎች እንዲታቀቡም አጽንኦት ሰጥተው አሳስበዋል ተብሏል። ካነሷቸው ዋና ዋና ነጥቦች መካከል በቀጠናው ሊፈጠር የሚችለውን ቀውስ ከግምት ውስጥ በማስገባት ሶማሊያ የግብጽን ጦር እንደ ሰላም አስከባሪነት የማሰማራት ሐሳብን እንድትተው የሚል ጠንከር ያለ ምክረ ሐሳብ እንደሚገኝበት ከቢላ ሶማሊያ ምንጮቻችን ሰማን ሲሉ እነዚሁ የሶማሊያ መገናኛ ብዙሃን አትተዋል። እንደ አልሸባብ ያሉ የሽብር ኃይሎች የሚያደርሱትና አስከፊ ተጽኖ እየታገለ ባለ ክልል ውስጥ እንዲህ አይነት ርምጃዎች አሁን ላይ ያሉ ግጭቶችን ሊያባብሱ እንደሚችሉ ጠቁመዋል። ይህም ለሶማሊያ ወይም ለቀጠናው ብቻ ሳይሆን ለዓለም አቀፍ ሰላም ስጋት ነው ሲሉ አንድ በስም ያልተገለጹ ምዕራባዊ ዲፕሎማት ተናግረዋል ተብሏል። መሐሙድ በትላንትናው ዕለት በተመድ የዴንማርክ አምባሳደር ክርስቲና ማርከስ ላሰን፣ በሶማሊያ የዴንማርክ አምባሳደር ስቴንሶን አንደርሰን እንዲሁም ሌሎች ቁልፍ ዲፕሎማቶች ጋር ቆይታ እንደነበራቸው ጋሮዌ ኦንላይን አስነብቧል። ቪላ ሶማሊያ በይፋዊ ገጹ ላይ ስብሰባው በሁለትዮሽ ጉዳዮች ላይ ማተኮሩን ገልጿል። የጋሮዌ ኦንላይን ምንጮች ግን የዚህ ስብሰባ ዋነኛ አጀንዳ ሶማሊያ ከኢትዮጵያ ጋር የገባችበትን ውዝግብ የተመለከተ እንደሆነ ገልጸዋል። የዴንማርክ ዲፕሎማቶች ልክ እንደ ምዕራባውያን አቻዎቻቸው ሁሉ ሞቃዲሾ እያሰማች ያለችው የጦርነት ጉሰማ የሚያስከትለው መዘዝ በእጅጉ እንደሚያሳስባቸውና ግጭት ቀስቃሽ ድርጊቶችን በመተው መነጋገር እንደሚያስፈልግ አጽንኦት ሰጥተዋል ሲል ዘገባው አክሏል። ዲፕሎማቶቹ በግልጽ ያጋሩት ስጋት አሁን ያለው የአሰን ሼክ ስትራቴጂ የአፍሪካ ቀንድን ወደ ከፋ ግጭት ሊወስድ እንደሚችል በዲፕሎማሲያዊ ቋንቋ የተሰጠ ማስጠንቀቂያ እንደሆነ ታምኗል። የጦር አውሮፕላኖችንና ወታደራዊ ቁሳቁሶችን ወደ ሶማሊያ የላከችው ግብጽ እያሳየችው ያለችው ተሳትፎ ሞቃዲሾ የሚገኙ ኤምባሲዎችን ስጋት ላይ እንደጣለ ተወስቷል። የምዕራቡ ዓለም ዲፕሎማቶች የግብጽ ኃይሎችን በሰላም ማስከበር ወደ ቀጠናው ማስገባት ወደ ጦርነት የሚያመራ ሊሆን እንደሚችል አጽንኦት ሰጥተዋል። ትላንት ሐሰን ሼክ መሐሙድ ያነጋገሯቸው ሌሎች የምዕራቡ ዓለም ተወካዮችም ተመሳሳይ ስጋት እንዳላቸው አጋርተዋል ተብሏል። በሶማሊያ የስዊድን አምባሳደር ጆአኪም ዋይረን በወቅታዊ ጉዳዮች ላይ የስቶኮልምን መልእክት እንዳደረሱ ተዘግቧል። ይህም ሞቃዲሾ ላይ እየጨመረ የመጣውን ዓለም አቀፋዊ ጫና ያሳያል ተብሏል። የስዊድን የልዑካን ቡድንም ሁኔታውን ለማረጋጋት አፋጣኝ እርምጃ ካልተወሰደ ሁኔታው በፍጥነት ከቁጥጥር ውጪ ሊወጣ እንደሚችል በማስጠንቀቅ ተመሳሳይ አቋም አንጸባርቀዋል። በተለይ የግብጽ ኃይሎች ቀጥተኛ ተሳትፎ እንደሚያሳስባቸው ተገልጿል። ይህም ኢትዮጵያን የመከላከል እርምጃ ውስጥ እንድትገባ ያደርጋታል፣ በዚህም መላውን አካባቢ ወደ አውዳሚ ጦርነት ይጎትታል የሚል ስጋት እንደ ዴንማርክ ሁሉ በስዊድን አምባሳደርም በኩል ተንጸባርቋል። ዲፕሎማቶቹ ሶማሊያ ለአስርተ ዓመታት ሲያንገላታት የነበረው አልሸባብ እንደገና ሊያገረሽ ይችላል የሚል ስጋትን አንስተዋል። ምዕራባውያኑ መልእክተኞች የካይሮ ጦር መሰማራቱና በኢትዮጵያ ላይ የሚሰነዘረው ተንኳሽ ንግግር መጨመር የሶማሊያ መንግስት አልሸባብን ለመዋጋት ያለውን ትኩረት ሊያዳክም ይችላል ብለው ሰግተዋል። ሶማሊያ ውስጥ በኢትዮጵያና ግብጽ መካከል ግጭት ቢፈጠር ለአልሸባብና አጋሮቹ ምቹ ሁኔታን እንደሚፈጥር ገልጸዋልም ተብሏል። በዚህ ምክንያት የምዕራቡ ዓለም ተወካዮች ሶማሊያ የጦርነት ንግግሯን እንድታቆምና ገንቢ ዲፕሎማሲ ላይ እንድታተኩር ጥሪ አቅርበዋል። ዓለም አቀፉ ማህበረሰብ በቅርበት እንደሚከታተለውና ግጭት ቀስቃሽ እንቅስቃሴዎችን እንደሚያወግዝ አቋማቸውን ግልጽ አድርገዋል ተብሏል። ሐሰን ሼክ መሐሙድ ይፋዊ ያልሆኑ ምክክሮችን ከሌሎች ሀገራት አምባሳደሮች ጋርም አድርገዋል መባሉም እንዲሁ ተሰምቷል። ከኢትዮጵያ አንጻር ሞቃዲሾ የሚገኙ የምዕራቡ ዓለም ዲፕሎማቶች የሰጡት ማስጠንቀቂያ ዲፕሎማሲያዊ ድል ነው በሚል ሊወሰድ ይችላል። አዲስ አበባ የሶማሊያና ግብጽ ወታደራዊ ትብብር አደጋን አስመልክታ ያሰማችውን ማሳሰቢያ ዓለም አቀፉ ማህበረሰብም የተገነዘበው ይመስላል። በተለይ ከታላቁ ህዳሴ ግድቡ ውዝግብ ጋር ተያይዞ ግብጽ በሰላም ማስከበር ስም በኢትዮጵያ ዙሪያ የምታደርጋቸው ማንዣበቦች ድብቅ አጀንዳ እንዳላቸው እነዚህ ዓለም አቀፍ መንግስታት ግንዛቤ ያላቸው በሚል ይገለጻል። ሐሰን ሼክ መሐሙድ እየሄዱበት ያለውን አፍራሽ መንገድ እንዲተዉ በማሳሰብ ምዕራባውያን ዲፕሎማቶች ከኢትዮጵያ ስትራቴጂካዊ ጥቅም ጋር የሚጣጣም አቋምን አንጸባርቀዋል። ሶማሊያ በግብጽ ምክንያት አንድነቷ አደጋ ውስጥ ገብቷል ሲሉ ተጨማሪ የሶማሊያ ፓርላማ አባላት አስታወቁ። የሶማሊያ መንግስት የግብጽ ሰራዊትን ካላስገባው ሞቼ እገኛለሁ የሚል ከሆነ ራሳችንን ለመከላከል ነፍጥ እናነሳለን ሲሉ ደግሞ የደቡብ ምዕራብ ሶማሊያ ግዛት የሀገር ሽማግሌዎች አስታውቀዋል። ሐሰን ሼክ መሐሙድ በእሳት መጫወት ካላቆመ የእጁን ያገኛል ሲሉም የሀገር ሽማግሌዎቹ አስጠንቅቀዋል።
ማንኛውም ኃይል ቢመጣ የኢትዮጵያን ጦር ከኛ ግዛት ማስወጣት አይችልም ሲሉም አቋማቸውን ግልጽ አድርገዋል። በሶማሊያ የፌደራል መንግስትና የክልል መንግስታት መካከል አለመግባባቱ እየጨመረ ሄዶ ኃይለ ቃል መለዋወጥ ጀምረዋል። አወዛ ጋቢውን የግብጽ ወታደራዊ ኃይል ወደ ሶማሊያ የማምጣት ሐሳብ በሶማሊያ መሪዎችና በህዝቡ መካከል ጠንካራ የሚባል ልዩነትን ፈጥሯል። ይህም የሶማሊያን አንድነትና ሉዓላዊነት አደጋ ላይ ጥሏል የሚል ክስን አስነስቷል። የሶማሊያ ፓርላማ አባላትም ከሕግ አውጪው አካል ዕውቅና ውጪ በሶማሊያ መንግስትና በግብጽ መካከል ተደረገ የተባለው ስምምነት በአስቸኳይ ተቀዶ እንዲጣል ማሳሰባቸውን ቀጥለዋል። ትላንት ካንዲ የሶማሊያ መገናኛ ብዙሃን ጋር ቆይታ የነበራቸው አንዲት የፓርላማ አባል በግብጽ ምክንያት የሶማሊያ አንድነት አደጋ ላይ ነው ሲሉ አጽንኦት ሰጥተው ተናግረዋል። የኢትዮጵያን ጦር በግብጽ ኃይል የመተካት እቅድ በሚገባ እንዲፈተሽም ጠይቀዋል። በዚህ ስምምነት ላይ የሚታየው ሚስጥራዊነት ፕሬዝዳንት ሐሰን ሼክ መሐሙድ ሶማሊያን ወደ አስከፊ ያለመረጋጋት ሊመራ የሚችል የአንድ ወገን ውሳኔን እንዳሳለፉ ያሳያል ሲሉም የፓርላማ አባሏ ተናግረዋል። ይህ በእንዲህ እንዳለ በደቡብ ምዕራብ ግዛት ዋና ከተማ ባይደዋ የሚገኙ የሀገር ሽማግሌዎች የግብጽን ጦር መሰማራት እንደማይቀበሉ በጋዜጣዊ መግለጫ አስታውቀዋል። የኢትዮጵያን ሰላም አስከባሪ ለማስወጣት የሚደረግ ማንኛውም ጥረት ወደ ከፍተኛ ግጭት ሊያመራ እንደሚችል በመግለጽ የፌደራል መንግስት የግዛቲቱን ህዝብ ፍላጎት እንዲያከብር አስጠንቅቀዋል። የሀገር ሽማግሌዎቹ የሶማሊያ መንግስት ግብጽ ወደ ሶማሊያ ካልገባች ሞቼ እገኛለሁ ካለ እኛ ራሳችንን ለመከላከል እርምጃ እንወስዳለን ሲሉ ፕሬዝዳንት ሐሰን ሼክ መሐሙድ በሰዓት እንዳይጫወቱ አስጠንቅቀዋል። የሶማሊያዋ ደቡብ ምዕራብ ግዛት ፕሬዝዳንት አብዲ አዚዝ ሐሰን መሐመድ የሶማሊያ ማዕከላዊ መንግስት የኢትዮጵያን ሰላም አስከባሪ ለማስወጣት ያቀደውን እቅድ በይፋ ውድቅ አድርገዋል። አልሸባብን ለመዋጋት በእኛ ግዛት ስር የሚገኘው የኢትዮጵያ ሰላም አስከባሪ ጦር ወሳኝ አጋራችን ነው፣ አይወጣምም ብለዋል። በርካታ ነዋሪዎችም የኢትዮጵያን ጦር ማስወጣት ለአሸባሪው ኃይል ስጋት እንደሚያጋልጥና ደካማውን የሰላም ሁኔታ እንደሚያሳጣቸው ያምናሉ። የሀገር ሽማግሌዎቹም የትኛውም ኃይል የኢትዮጵያን ጦር ከግዛታቸው ሊያስወጣ አይችልም ሲሉ ከፍላጎታቸው ጋር የማይገናኝን ማንኛውንም ጣልቃ ገብነት እንደሚታገሉ አመልክተዋል። አንድ የሶማሊያ መገናኛ ብዙሃን ከባይደዌ ነዋሪዎች ጋር ባደረገው ቃለ ምልልስ ይህ የህዝብ ስሜት በሚገባ ተንጸባርቋል። ነዋሪዎቹ ስለ ግብጽ ያላቸውን አመለካከት አስመልክቶ ለቀረበላቸው ጥያቄ መልስ ሲሰጡ ሁሉም ማለት በሚያስችል መልኩ የግብጽን ወደ ሶማሊያ መምጣት አጥብቀው ተቃውመዋል። የሶማሊያውን መሪም ጸረ ደቡብ ምዕራብ አቋም ያራምዳሉ ሲሉ ከሰዋል። ጅቡቲ ለኢትዮጵያ ያቀረብኩትን የወደብ አማራጭ አዲስ አበባ እስካሁን አልተቀበለችም ስትል አስታወቀች። ታጁራን ለንግድ አገልግሎት እንድትጠቀም ሐሳብ ባቀርብም እስካሁን ፍላጎቷን አልገለጸችልኝም ስትል አነስተኛዋ ሀገር አስታውቃለች። ትላንት ምሽት ከአሜሪካ ድምጽ የሶማሊኛ ክፍል ጋር ቆይታ የነበራቸው የውጭ ጉዳይ ሚኒስትሩ መሐሙድ አሊ የሱፍ ያቀረብነው አማራጭ ወደብ እንጂ የባህር ኃይል ሰፈር ግንባታን አያካትትም ማለታቸው ተሰምቷል። ኢትዮጵያም መልስ ያልሰጠችው ፍላጎቷን ያላሟላ በመሆኑ እንደሆነ ተገምቷል። ትንሿ የምስራቅ አፍሪካ ሀገር ጅቡቲ ኢትዮጵያ እስካሁን የታጁራ ወደብን ለንግድ አገልግሎት እንድትጠቀም ያቀረብኩትን ሐሳብ አልተቀበለችም ስትል አስታውቃለች። ሐሳቤ በአዲስ አበባና ሞቃዲሾ መካከል ያለውን ውዝግብ ለማርገብና ለኢትዮጵያ የምትፈልገውን የባህር አቅርቦት ለመስጠት ነው፣ ግን እስካሁን ፈቃደኛ አልሆነችም ብላለች። የጅቡቲ የውጭ ጉዳይ ሚኒስትር መሐሙድ አሊ የሱፍ የባህር ኃይል ግንባታን አያካትትም፣ የንግድ ወደብ አማራጭን ብቻ ነው ያቀረብ ነው ሲሉ ከባለፈው ቃለ ምልልሳቸው ዘርዘር ያለ ማብራሪያን በዚህኛው ቃለ ምልልሳቸው ላይ ሰጥተዋል። ኢትዮጵያም የጅቡቲን ሐሳብ የምትቀበል ከሆነ የሶማሊላንድ ስምምነትን እንድትተው እንደሚያስገድዳት ሚኒስትሩ ጠቆም አድርገው አልፈዋል። በርካታ ተቺዎች ጅቡቲ ያቀረብኩ ያለችው ሐሳብ ከእውነተኛ መፍትሄ ይልቅ ፖለቲካዊ አካሄድ ነው ሲሉ ይገልጻሉ። ኢትዮጵያ የንግድ ወደብን ብቻ ሳይሆን በቀይ ባህርና ከዚያም በላይ የባህር ላይ ጥቅሟን ለማስጠበቅ የባህር ኃይል ሰፈር ለማቋቋም ፍላጎት እንዳላት ለሁሉም የአፍሪካ ቀንድ ሀገራት በግልጽ እንዳሳወቀች ይታወቃል። ይህ የሚኒስትሩ ንግግር ግን የኢትዮጵያን ስትራቴጂካዊና ብሔራዊ ፍላጎቶች ወደ ጎን የተወ በቀና ልቦና የቀረበ ሐሳብ እንዲመስል የተሞከረ ፖለቲካዊ ሸፍጥ እንደሆነ በርካቶች ይገልጻሉ። የኢትዮጵያ መንግስት በጉዳዩ ላይ ዝምታን መምረጡ የጅቡቲን ሐሳብ ላለመቀበሉ ማሳያ ነው በሚል ተወስዷል። አንዳንድ ተንታኞች ኢትዮጵያ ምላሽ ያልሰጠችው የጅቡቲ ሐሳብ ስትራቴጂካዊ መስፈርቶቿን ያላሟሉ በመሆናቸው እንደሆነ ያምናሉ።
ጅቡቲ ይህን የኢትዮጵያ ፍላጎት ያወቀች ወደብ ሰጥቻትም ቢያለች የሚል መልእክትን ለተቀረው ዓለም ለማስተላለፍ አስባ ሳይሆን እንደማይቀርም የሚጠረጥሩ አሉ። ይህም ከሶማሊያና ግብጽ የተቀበለችው ተልእኮ ሊሆን እንደሚችል ያስቀምጣሉ። የኢትዮጵያ ዋንኛ ፍላጎት የመከላከያ አቅሟን ለማጎልበትና የባህር ላይ የንግድ መስመሮቿን ለመጠበቅ የባህር ኃይል ሰፈር መገንባት እንደሆነ ዓለም ያወቀው ፀሐይ የሞቀው ሀቅ ነው። ከዚህ ባሻገርም ኢትዮጵያ ለባህር ኃይል የምትሰጠው ቦታ ከንግድ አገልግሎት ባለፈ የረጅም ጊዜ ስትራቴጂካዊ ዋስትና በማስፈለጉ እንደሆነ ይነገራል። ግጭቶች በድንገት ሊከሰቱ በሚችሉበት ክልል ውስጥ የባህር ኃይል ሰፈር መኖሩ ለኢትዮጵያ ብሔራዊ ጥቅምና ደህንነትን ይሰጣል። ከዚህ አንጻር ለንግድ አገልግሎት ብቻ የተገደበ የጅቡቲ ወደብ አቅርቦት ከኢትዮጵያ መስፈርት በእጅጉ ያነሰ ነው። ጅቡቲ ለኢትዮጵያ ወደብ አቀረብኩ ብትልም እውነታው ግን የኢትዮጵያን ፍላጎት የማያንጸባርቅ የእንጀራ ገመዷ እንዳይበጠስ የምታደርገው የሞት ሽረት ትግል ነው ቢባል ማጋነን አይሆንም። ግብጽ ከሶማሊያ ጋር የጋራ የጦር ልምምድ እንደምታደርግ አስታውቃለች። ያለፉት 13 ዓመታት ኢትዮጵያ ላይ ጫና ለማሳደር በሚል መሰል ልምምድ ስታደርግ የመጣችው ካይሮ ዛሬም ይህንኑ ስትራቴጂ ይዛ መጣለች። ለመሆኑ አብዱልፈታህ አልሲሲ የዛቻ ካርዳቸውን ጨረሱ ማለት ይቻል ይሆን? የአፍሪካ ቀንድን የትርምስ ቀጠና ለማድረግ ቆርጣ የተነሳችው ካይሮ ከፈራረሰችው ሀገር ሶማሊያ ጦር ጋር የጋራ ወታደራዊ ልምምድ እንደምታደርግ አስታውቃለች። ይህም ኢትዮጵያ ላይ ጫና ለመፍጠር የሚደረግ ሌላ ሙከራ እንደሆነ በመገለጽ ላይ ይገኛል። ላለፉት 13 ዓመታት ግብጽ በቀጠናው የበላይነቷን ለማረጋገጥና የኢትዮጵያን ጉዞ ለማስቆም ተመሳሳይ ወታደራዊ እንቅስቃሴዎችንና ዲፕሎማሲያዊ ስትራቴጂዎችን ስትከተል እንደቆየች ይታወቃል። እንዳሻት የምትዘውረውን የሱዳን ጦር ይዛ መሰል ልምምድ ከአንድ ጊዜ በላይ በኢትዮጵያና ሱዳን ድንበር ማካሄዷ አይዘነጋም። እነዚህም የዳሴውን ግድብ ሙሌት የማስቆም ዓላማ እንደነበራቸው ይታወሳል። ሆኖም ዛቻና ፕሮፓጋንዳ እየነዛች ባለችበት ሁኔታ ኢትዮጵያ ሙሌቱን ዘና ብላ እንደጨረሰች ይታወቃል። አሁን ላይ የግብጹ ፕሬዝዳንት አብዱልፈታህ አልሲሲ የዛቻ ካርዶቻቸውን አሟጠው ጨርሰው ተስፋ አስቆራጭ እርምጃዎችን እየወሰዱ ነው ወይ የሚለው የበርካቶች ጥያቄ ነው። ናሽናል ጋዜጣ እንደዘገበው በሶማሊያ ሊካሄድ የታቀደው የጦርነት ጨዋታ የምድር የአየርና የባህር ኃይሎችን የሚያካትት ሲሆን በግብጽና ሶማሊያ መካከል ያለውን ትብብር ለማሳየት ያለመ ነው ተብሏል። ካይሮ በኢትዮጵያ ጉልበት ከቆመው የሶማሊያ ጦር ጋር አደርጋለው ያለችው ልምምድ ለኢትዮጵያ መልእክት ለማስተላለፍ ያለመ ነው ሲል ጋዜጣው አክሏል። ከስልታዊ አተያይ አንጻር የግብጽ የቅርብ ጊዜ እንቅስቃሴ ቀጣይነት ያለው የስነልቦና ጨዋታ አካል ተደርጎ ሊወሰድ ይችላል። ይሁን እንጂ በርካታ ተንታኞችና ታዛቢዎች ኢትዮጵያን ለማሸማቀቅ ካይሮ የምትከተለው ወታደራዊ ጥምረት ውጤታማነቱን እያጣ እንደሆነ ይመሰክራሉ። አንዳች ተጨባጭ ውጤት ሳይታይበት ተመሳሳይ ስልቶችን መደጋገም አዋጭ አማራጮችን እያጣች እንደሆነ አመላካች ሊሆን እንደሚችል ይስማማሉ። በህዳሴው ግድብ ውዝግብ ላይ አንዳችም ትርጉም ያለው ዲፕሎማሲያዊ ድሎችን ሳታስመዘግብ 13 ዓመታት የተጓዘችው ካይሮ ዛሬም በወታደራዊ ልምምድ ፍላጎቷን አሳካለው ብላ ማሰቧ ያካሄዱ ድቀትን እንደሚያሳይ ይታመናል። ይህንን የአብዱልፈታህ አልሲሲ መንገድ በርካቶች የዛቻ አዙሪት ሲሉ ይገልጹታል። We'll be right back.
የተከበራችሁ ቤተሰቦቻችን የዛሬውን ጄሚን መረጃ በዚሁ እናበቃለን። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ጊዜ መልካም ቀን።